እንግዲህ ብዙ የሚመሰገኑ ሰዎች ይኖራሉ። በኔ በኩል ግን ሚዛናዊ ለሆኑ እና የራሳቸውን አይምሮና ልብ ተከትለው ለሚኖሩ ሰዎች ትልቅ ምስጋናን ማቅረብ ፈልጋለሁኝ። ከዚህ በተጨማሪ ደግሞ አገራችንን ለአካል ጉዳተኞች ምቹ ለማድረግ በትናንሽም ለሆነ ትላልቅ ስራዎች እየሰሩ ላሉ ሁላ ምስጋናዬን ለማቅረብ እወዳለሁ። ከዚህ በመቀጠል የአሻምን ምንድን ነው እና በመቀጠል የአሻምን ቆንጆ ፕሮግራም እናመሰግናለን ተካትለን እንድንመለስ ጋብዛለሁ። በመቀጠል የአሻምን እናመሰግናለን ፕሮግራም ተካትለን እንድንመለስ ጋብዛለሁ። ብዙ ሰዎች አሉ ኢትዮጵያን የወለዱ ኢትዮጵያን በመሰላቸው መልኩም አመጣው ለመውለድ የሞከሩ የታላቅ ስራቸውን ያክል ቦታ ያላገኙ ፕሮፌሰር አሸናፊ ከበደ የያሬድ የሙዚቃ ትምህርት ቤት መስራች አባት ናቸው። የሙዚቃ ትምህርት ቤቱ የመጀመሪያ ዳይሬክተር ነበሩ። ከዛ በኋላ ከኢትዮጵያ ከሄዱ በኋላ በዘመናቸው ከነበሩ ጥቂት ኤትኖ ሙዚኮሎጂስቶች በዓለም ላይ እሳቸው ኩዋሚና ኒኬቲያ ጋና ውስጥ ያሉ ከነዚህ አፍሪካ ውስጥ አሉ የሚባሉ ኤትኖ ሙዚኮሎጂስቶች ከነበሩ አንደኛ ናቸው። የያሬድ ሙዚቃ ትምህርት ቤት መስራች ናቸው። ቤቱ የአምሮና የጥረታቸው ፍሬ ነው። ፕሮፌሰር አሸናፊ ከበደ ባለ ዋሽንግተን ረኛ ዘ ሺፐርድ ፍሉትስ የተሰኘ ረቂቅ ሙዚቃቸው ዛሬ ድረስ ጆሮ ገብ ነው። በሙዚቃችን ውስጥ ከበድ ያለ ስራን ከሰሩ ከበድ ያለ ስምን ካኖሩ ሰዎች መሃል ናቸው። ግን መታወቃቸው ስራቸውን አያክልም። ስማቸው ከውለታቸው እኩል ሲጠራ ይሰማም። ዳር ቆሞ በያይን ከምንሆን ብለን የተወሰኑ ሰዎችን ጠጋልንና ፕሮፌሰር አሸናፊ ከበደ የሚባሉ ሰው ታውቁ ይሆን አለን። ምላሾቹ ደንገጥ ያደርጋሉ። ምናልባት ሳይንቲስት ተመራማሪ ለኢትዮጵያ ሙዚቃ ትልቅ አስተዋጽኦ ያደረገ ሰው ሆኖ ክብር የሚሰጥ መንግስትም የለም፣ ህብረተሰቡም ለዚህ በኩል በጣም ወደኋላ የቀረ ነው። አናቷ ላይ የመለሱልንም አሉ። ለየት ያለ መልስም አለ። እግር ኳስ ተጫዋች ፕሮፌሰር አሸናፊ ከበደ የማንረሳቸውን ሰዎች ስናስብ ባለውለታዎቻችንን ስንቆጥር ከምንጠራቸው ከምናመሰግናቸው ሰዎች መሃል ናቸው። ለምን እናመስግናቸው? ፕሮፌሰር አሸናፊ ከበደ ሊመሰገኑ አሁንም ሊመሰገኑ የሚገባቸው በዛ ዘመን ሊታሰብ የማይችል አንድ ትልቅ ኢንስቲትዩሽን ለኛ አበርክቶ መሄዳቸው። ያሬድ ትምህርት ቤት ከፕሮፌሰር አሸናፊ ውልደቱን ብቻ አይደለም የነሳው። ያሬድ ሙዚቃ ትምህርት ቤት የሚለውን እኮ ስያሜ እሱ ነው የሰጠው። ፕሮፌሰር አሸናፊ አሳቢ ከነበሩ አይደክሜ ከሆነ ባለቻቸው እድሜ ውስጥ በብዙ አውዶች ውስጥ የሚቆጠር ተግባር ከጻፉ ሰዎች መካከል ናቸው። ዳይናሚክ የሚባሉ አይነት ሰውም ናቸው። የጭነትና የለስላሳነት ዘዴ በጣም በሙዚቃ አስፈላጊ ነው። ይህንን ይከተላል። በአስፈላጊ ቦታ ይጮሃል። በአስፈላጊ ቦታ ደግሞ ልክ እንደ ጆሮ በጆሮ እንደመናገር ያህል በቀስታ እንደማንሾክሾክ ያህል ልክ እስከዛ ድረስ የሚወርድበት አለ። ይህ በሙዚቃ ዳይናሚክ የሚሉት ነው። ሙዚቃ ወደ አሸናፊ ህይወት ክንፏን ያማታች የገባችው ገና በልጅነቱ ነው። እናት ወይዘሮ ፋንታዬ የያሬድን ምስጋና የዳዊትን መዝሙር ከወንጌል እያወጣጡ በበገና ሲያመሰግኑ እያያድጓል። በኋላ ዘመኑ ደግሞ ከህይወቱ ጋር ተሳስሮ ያበረከተበት ያሰበበትም ሆኗል። ፕሮፌሰር አሸናፊ ትዳር ሲመሰርቱ ሚዜያቸው የነበሩት አስፋው ዳምጤ አሸናፊ ከበደ ለየት ያለ ጠባይ ነበረው ይላሉ። አሸናፊ በአጠቃላይ ከዛም ጊዜ ጀምሮ ሳየው የተለየ ነው ከሌሎች። ይኸው ምንድን ነው? አንደኛ ፈንጠር ብሎ በራሱ የራሱ የሆነ መንገድ የያዘ ነበር።
ልጅ አሸናፊ የመጀመሪያ ደረጃ ትምህርቱን በዳግማዊ ምኒልክ ትምህርት ቤት፣ የሁለተኛ ደረጃ ትምህርቱን በኮከብ አጽባሃ ያጠናቀቀው፣ የኮሌጅ ትምህርቱንም በሐረር የመምህር አማሰልጠኛ ጨረሰ። ከእናቱ ፍቅር ጋር ጠቅልሎ የሰፈረበት የሙዚቃ ፍቅር ወጣቱን አሸናፊ ጥሎት አልሸሸም። እዚህ ጋር የአሸናፊን ዋና ዋና ጉዞዎች ባጭሩ እንይ። ባህላዊ ትምህርት፣ ትምህርት በዳግማዊ ምኒልክ፣ ኮከብ አጽባሃ፣ ሐረር መምህር አማሰልጠኛ፣ የሙዚቃ መምህርነት፣ ሮቸስተር ዩኒቨርሲቲ፣ ለትምህርት ወደ አሜሪካ። በፈቃደኝነት በተለያዩ ቦታዎች በመዘዋወር በአዲስ አበባ የወጣት ወንዶች ክርስቲያናዊ ማህበር ወወክማ፣ በቀዳማዊ ኃይለ ሥላሴ የበጎ አድራጎት ድርጅት መርሃ ውራን ትምህርት ቤትና በሌሎች የወጣት ትምህርት ቤቶች ተገኝቶ የሸመተውን እውቀት በነጻ ያካፍል ነበር። ለዚህ ቅንነት፣ ለዚህ ነገን ተመልካችነት እናመሰግናለን። አሸናፊ መምህር ብቻ አይደለም፣ ራሱም ድንቅ ሙዚቀኛ ነው። ሙዚቃዎችን ግን እንዳሻራ ነው የሚያስባቸው፣ ሊማሩ ለሚፈልጉ ተከትለውት ለሚመጡ እንደ ሞዴል እንዲሆኑ። በጠቅላላው የኔ ሙዚቃ ትንሽ የኪነ ጥበባትን ረገድ ይዟል እላለሁ። ነገር ግን ይህ በጣም ሊሻሻል ይችላል። እኔ የምሰራቸው ሙዚቃዎች በሙሉ በተቻለ መጠን ማንኛውም ሙዚቀኛ እንዲከተላቸውና በዚሁ አይነት ረገድ አዲስ የሙዚቃ ፎርም ወይም አይነት ለመከተል እንዲችሉ በትምህርት እንዲረዳቸው በመርዳት እንዲረዳቸው ነው። ፕሮፌሰር አሸናፊ በእምነታቸው ፊት አይለሳለሱም ይባልላቸዋል። የሚመስለኝ በጊዜው ግትርነት የሚለው ምንድን ነው፣ ይዘህ የመጣኸው ሀሳብ ከነበረው ከሶሳይቲ ሀሳብ ጋር በጣም የተለየ ከሆነ ሁልጊዜ ትፏጫለህ እና እሱ ይመስለኛል ግትርነታቸውን ሞር ያበዛው። እንደ አበሻ አይደለም እንዲህ የሚል ሳይሆን ፊት ለፊት ቶሎ በቃ አንድ ነገር ጠንካራና ወለም ዘለም የማይሉ ይሏቸዋል። ይሄ ባህሪያቸው ግን በህልማቸው ላይ ዘንግ ሆኖ መወርወሩ አልቀረም። ይሄ ሁሉ ህልም ነበረው ግን ኃይለኝነትና የብልሃት ይጠይቀውን አይ በቃ ቀጥታ ለምን አልሄድም የሚል ያ ነው ይመስለኛል። ፕሮፌሰር አሸናፊ በአንድ ወቅት ተሸልመው ነበር። የአሬት ትምህርት ቤት ዳይሬክተር ሆነው ባገለገሉበት ወቅት ብሔራዊ የሙዚቃ አቀናባሪ ተብለው ከሙያቸው በተጨማሪ ለባህላዊ ጉዳዮች ላበረከቱት አስተዋጽኦ ከቀዳማዊ ኃይለ ሥላሴ የሽልማት ድርጅት ነበር ሽልማቱን ያገኙት። የፕሮፌሰር አሸናፊ ኃይለኝነት፣ የሥራ ብርታት ለሥራቸው ሳይበጃቸው አልቀረም። በዛ ውስጥ ግን ያ ኃይለኝነት በፕሮዳክሽናቸው ውስጥ ይታያል ወይ? ስታየው አታይም? ለምሳሌ አሁን ሼፐርድ ፍሉትን ብትመለከት በጣም ልስልስ ያለ ሙዚቃ ነው። ይሄ እንትን ምንድን ነው ጭቅጭቁን፣ ጩኸቱን፣ ኃይለኝነቱን የምታይበት አይደለም። እንደውም ሰውየው በጣም የተረጋጉ አይነት ነው የሚመስለው ያንን ኮምፖዚሽን ስትሰማ። ሌላም ነገር አላቸው ሌሎቹ ኮምፖዚሽኖቻቸው ሳማ ይህንን ካራክተር ታያለ። የፕሮፌሰር አሸናፊ ህልም ብዙ ነበር። ከህልማቸው መሃል የኢትዮጵያ ብሔር ብሔረሰቦች ሙዚቃዎችንና ዜማዎችን ሰብስቦ የመስራት ሐሳብ አንዱ ነበር ይሉናል ጋሽ አስፋው ዳምጤ። የየብሔረሰቦቹን እንትኖች የትንፋሽ የክር የምንም ይባሉትን እንትን አርጎ ኦርኬስትራ ኢትዮጵያ የሚል ይሄ ሁሉ ህልም ነበረው። ፕሮፌሰር አሸናፊ ተሻጋሪ ሐሳብም አላቸው። ሻገር ብለውም የሱዳን ዳንስና የድራማ ኢንስቲትዩት አቋቁመው ነበር። ለዚህ ተግባራቸው በዩኔስኮ ተሸልመዋል። ሙዚቃን ከማስተማር እንደ ጉዳይ ከመውደድ ባለፈ ትውልድ በዘመናት ውስጥ ሊያነባቸው የሚችሉ የጥናት ሥራዎችም በአሸናፊ ተበርክተዋል። ለዶክትሬት ማሟያ ከሰሩት ዘ ሚውዚክ ኦፍ ኢትዮጵያ ኢትስ ዲቨሎፕመንት ኤንድ ካልቸራል ሴቲንግ በ1971 ከሚለው አንስተን በባህል ሙዚቃዎች ላይ የሰሩና ያሰቡትን ብናነሳ አንዳንድ ሰው ግን ታድሎ በሚያስብል ሁኔታ አበርክቷቸው ብዙ ነው። በአማርኛ ቋንቋ የሙዚቃ ሰዋሰው፣ በእንግሊዝኛ ቋንቋ
The Music of Ethiopia, Azmari Music of the Amharasin, በ1969 በ1972 African Music in the Western Hemisphere በ1977 The Blow Layer of North East Africa, Crar the Devil Instrument የመሰሉና ሌሎች ስራዎችንም አሳትመዋል። እንዲህ አሻራና ኑሮ እውቀትን አምብሮ ለማቆየት ስራው እናመሰግናለን። ዛሬም የሀገራችንን ሙዚቃ ለሚያነሱ ዝርዝር ጉዳዩን ለሚያወሱ አንዱ ማጣቀሻ የፕሮፌሰር አሸናፊ ስራዎች ናቸው። ይህም ያስመሰግናቸዋል። በተቻለ መጠን እኔ በምጽፍበት ጊዜ ለተማሪዎች መሻሻያ ወይም ደግሞ ሙዚቃ ለሚወዱ ሰዎች ብዙ አይነት ነገር እንዳለ ለማሳየት ያህል ነው። የምንለይበትም መንገድ አንደኛ አርዕስት አለው። ይህ አርዕስት ራሱ በድምጽ ይገለጻል። በድምጽ ከተገለጸ በኋላ ልክ እንደ ስነ ጽሑፍ ያ እየተብራራ እየቀጠለ በልዩ ልዩ አይነት መንገድ ይቀርባል። ሁለተኛ ልዩነቱ ደግሞ ሃርሞኒ የሚባል ነገር አለ። ይሄውም የድምጾች ህብረት ለዋለው በአማርኛ 3 4 ድምጾች ልዩ ልዩ ዜማዎችን ይዘምራሉ። ግን ሲዘምሩ ሁሉም ባንድነት ነው። በዚህ ምክንያት ይህ ቀጥታ የኪነጥበብን መንገድ በሙዚቃ ያያዘ ያደርጋል። ሶስተኛ ደግሞ ምበዛውን ጊዜ ግጥሙ ራሱ በጣም የተለየ ነው። ስለ ለቅሶ የተባለው ለምሳሌ ዜማ ያለ እንደዚህ አራት ድምጽ ያለበት ይህ የለቅሶን አይነት ስሜት በማውጣት ሙዚቃ በምን አይነት ቃላትን ለመግለጽ እንደምችል ያሳያል። እንደ ባለሙያ ግን ከሳቸው የሚወጡ ነገሮች የሙያውን ስታንዳርድ የተጠበቁ የሙያውን ጥግ የተጠበቁ ስራዎች ነው ከሳቸው ፕሮዲዩስ የሚደረጉት። ማለት ዝም ብሎ የሚወጡ ስራዎች ብቻ አይደሉም። በስራዎቻቸው ውስጥ ፕሮፌሽናል የሆነውን ስታንዳርድ ታያለ። ሲጽፉ ለምሳሌ ሪሰርች ወርኮቻቸውን ኮምፖዚሽናቸውን ስትመለከት በጣም ጥቂት ሊሆኑ ይችላሉ። እነዛ ጥቂት ነገሮች ግን እንደ ሪሰርቸርም እንደ ሙዚክ ኮምፖዘርም እንደ አስተማሪም ደግሞ ኤጁኬሽናል የሆኑ ማቴሪያል ላይ ሩትስ ኦፍ ብላክ ሙዚክ አይነቱ የሙያውን ጥግ የሙያውን ስታንዳርድ ጥግ የተጠበቁ ናቸው። ይህ ኢትኖ ሙዚኮሎጂ የተባለ የትምህርት ዘርፍ ሙዚቃን ከባህል ከማንነት ከታሪክ ከቋንቋ አንጻር የሚያጠና ዘርፍ ነው። በዩኒቨርሲቲውም ታሪክ የመጀመሪያው ተማሪ በመሆን ተጠቃሽ ናቸው። የሀገራቸውንም ስም በአለም አቀፍ የምርምር ተቋም ላይ ያስጠሩ ባለብሩህ አእምሮ ሊቅ ናቸው። እንዲሁም እንደ አውሮፓውያን አቆጣጠር ከ1970 እስከ 1976 ረዳት ፕሮፌሰር እና በኢትኖሙዚኮሎጂ መርሃ ግብር ዳይሬክተር በመሆን በአሜሪካ ኩዊንስ ኮሌጅ አገልግለዋል። እንዲሁም በፍሎሪዳ ዩኒቨርሲቲ የአፍሪካ አሜሪካውያን ባህል ማዕከል ዳይሬክተር በመሆን ሰርተዋል። በተጨማሪም በሌሎች ተቋማት ውስጥ በመምህርነት ለዕውቀት ደክመዋል። ለታላቁ ትጋታቸው እናመሰግናለን። አሸናፊ በስራ ላይ በነበሩባቸው ጊዜያት ውስጥ ከትምህርት ሚኒስቴር ሰዎች ጋር አለመስማማት ውስጥ በመግባታቸው እንደፈለጉት ለመስራት አልቻሉም ነበር። ከዛ ተበሳጭቶ እኔ በገዛ ሀገሬ እንደ ሁለተኛ ዜጋ መቆጠር ከሆነ ብሎ አንድ ስብሰባ ተጠርቶ ሄደ። በዛው አሜሪካ ሄዶ አሬንጅ አርጎ እንደዚህ ነው የሆነውና በጣም ነው የሚያሳዝነው። አሜሪካ ሄዱ። በተለይ ታላስ ውስጥ ዩኒቨርሲቲ ውስጥ ኤትኖሙዚኮሎጂ ዲፓርትመንት ነው ረጅም ጊዜ ሲመሩ ነበር። ሁሉ ነገራቸው እዛው ቀረ ማለት። አሸናፊ ብቻቸውን አልተሰደዱም። ያ ትጋት ያ ዕውቀት አብሯቸው ስደተኛ ሆነ። አይ ቲንክ በ80ዎቹ መጨረሻ አካባቢ ይሄ መተው ነበር። የዛን ጊዜ ነው መተው ያሬድ ምን እንደደረሰ ምናምን በዛን ጊዜ ትንሽ አውርተናል። የሰው የወለደው ልጅ ዝም ብሎ ሲጠለው አንድ ችግር ያሳዝናል። እንደ ብዙ ጉዳዮች እንደ ብዙ ሙያዎች ፕሮፌሰር አሸናፊ ከበደ የረገጡትን ረግጦ ጋናቸውን ተከትሎ የደረሰባቸውን ሰው እንብዛም አላየንም። እንደነኒኒኬቲ አይነት ጋናዊ ከዛ ደግሞ እንደ አኪኒው አይነት ናይጄሪያ ውስጥ ያሉ ኮምፖዘርም ኤትኖሙዚኮሎጂስትም ከኋላቸው ብዙ የሀገራቸውን ሰዎች አስከትለዋል።
ማለት አስተምራዋል በነሱ ከነሱ ሌቭልም በላይ እንደሄዱ አድርገዋል አይ ቲንክ እኛ እሱ ችግር አለብን ይመስለኛል ወደ ላይ በወጣን ቁጥር ተከትሎ ነው የሚመጣ ሰው የለም ወይ ራሳችን ችግር አለብን ወይ ደግሞ የሚከተልን ይርቁንና መከተል ይከብደን እንደሆነ አላውቅም እና አይ ቲንክ አንድ ድሮባክ የሚመስለኛል ፕሮፌሰር አሸናፊ ጋር ፕሮፌሰር አሸናፊ ብቻ ነበሩ ከሳቸው ጋር ተከትሎ የሄደ ሌላ መታየው ኢትዮጵያዊ የለም ፕሮፌሰር አሸናፊ ከበደ የሚቆጩ ሰው ናቸው ካበረከቱት በላይ ሊያበረክቱ ካሳረፉት ምልክት በላይ ሊያኖሩ የሚችሉባቸው እድሎች ይያሉ ነው በሀገራቸው ተስፋ ይቆረጡት ምናልባትም ሀገራቸው ተስፋ ያስቆረጠቻቸው እኔንም ይቆጭኝና በኢትዮጵያ ሙዚቃ መሰረት ያለው ነገር ሊሰራ እንደሚችል ምንም ትርጥር የለውም ግን እዚህ ካለቆቹ ጋር እንግዲህ አልሆነም በዚህ ነው ክስ ግጭት ሴራ አሸናፊ ላይ ተወረወሩ የአሸናፊ ነፍስ አነከሰች እና ሌላ ሰው እንዲሾምበት አረጉ አምባሳደሩ ጃንሆይ ላይ እንዲከሰው ተደረገ እና እንዴት ነው የሚል ጥያቄ ሁሉ ተነሳ በቃ በዚህ ነው ፕሮፌሰር አሸናፊ በስራዎቻቸው እውቀትን የሚጠይቅ ባህሪም ያሏቸው ይመስላል ቅንብራቸው አውሮፓዊ የቅንብር ቀለም የሚከተሉ አይደሉም የራሳቸውን ፈለግ የፈጠሩ ሰው እንደሆኑ ይመሰከርላቸዋል ግን ደግሞ እንደ ስራቸው አልተወራላቸውም እንደ ስራቸው አልተመሰከረላቸውም ኢትዮጵያ ውስጥ ቢሆኑ እና ምናልባት ግንኙነታቸው ኢትዮጵያና አሜሪካ ቢያረጉ ኖሮ አሁን ቀድም እንደነገርኩ ሰዎች ከነበራቸው ስም አሁን ለምሳሌ ፕሮፌሰር አሸናፊ ኮምፖዚሽን ሲባል ኢትዮጵያኖች ሁሉ መናቀው ምንድነው ሼፐርድ ፉሉት ነው ፕሮፌሰር አሸናፊ ዛጋ ነው የቆሙት በጣም ብዙ ነገሮች ሰርተዋል ግን ፖፑላር አልሆኑም በሰዎች ጆሮ ውስጥ አልተሰሙ ምናምን ፕሮፌሰር አሸናፊ ብዙ ጊዜ የሚነገረው ወረቀታቸው እቺ ለፒኤችዲ የጻፏት ዲዘርቴሽናቸው ነች ግን ከዛ ሌላ በጣም ብዙ ነገሮች ሰርተዋል አይ ግንኙነታቸው ግን ሩታቸውና አሜሪካ ቢሆን ኖሮ ቀድም እንዳልኩ ሰዎች ብዙ ሰዎች የሚጠቅሷቸው ብዙ ሰዎች የሚናገሩላቸው ብዙ ሰዎች ስራዎቻቸውን የሚያወሩላቸው አይነት ሰው የሆኑ ነበር አሁን እሳቸው ብሎ መጨረሻ ሩትስ ኦፍ ብላክ ሙዚክ የሚል አንድ መጽሐፍ አለቻቸው ዛታ ለሃስ ውስጥ ኤትኖሚዚኮሎጂ ዲፓርትመንት የሚያስተውበት እሱ በጻፍ ነው በኋላ ፖፑላር የሆነው ግን ከዛ በላይ ብዙ ነገር መስራት ይችሉ ነበር እኔ እንደውም እዛ ተቀምጠው ያጡት ነገር ይበዛል ነው ምለው አሸናፊ ከበደ ላይ ሁለት ሐሳቦች እነሳሉ አንድ ሰዎች ከሀገር የሚወጡበት የተለያየ ምክንያት ይኖራቸዋል እና ሰክሰስፉል ይሆናሉ በሆነ አጋጣሚ ሰክሰስፉል መሆናቸው በጣም አሪፍ ነው ግን ያ የሙያ እንደነው ደረጃ ብቃታቸው የራሳቸውን ስም ብቻ ይዞ ገነው የሚወጣ ብቻ ከሆነ አገሪቱ ከነሱ የምታገኘው ነገር ምን ጥቅም አለ ሁለት መከተል ያለ መቻል ነው ነገር ግን ያንን ወደ ተግባር ለውጦ ለማሳየት ሁኔታዎቹ በአጠቃላይ በህብረተሰቡ ምቹ አይደሉም እና ሊሰጥ ያልቻለው እንዴት አድርጎ ይስጥ እኮ ነው በመጀመሪያ እሱ የሙዚቃ ትምህርት ቤት እንትን ያቋቋመው አንድ ባንድ ውስጥ ያለ ፈረንጅ ሆን ብለው እኮ ነው እሱን ሲያረጉ እኔ ያገር ያደለማ በቃ እንዴት ምሮ ወሽመጡ ተበጥሶ ነው ሄደው እና እርግጠኛ ነኝ እንትኑንም ለውጧል ዜግነቱ መነሻችን ላይ የጠየቅናቸውን ሰዎች ዘርዘር አድርገን እናምጣ እዚህ ጋር ባለ ትልቁን ስም ሰው ስንቶች ያውቁታል አዎ ታዋቂው የሙዚቃ ሊቅ ይመስለኛል ፕሮፌሰር የሙዚቃ አቀናባሪ ናቸው
እንደውም በመደምታውቁት አብዛኛው ጊዜ ብዙዎቻችን እንሰማው ሙዚቃ አለ። ባሌ ዋሽንቱ ረኛ ነው የሚል ስራ የሰሩት ናቸው። በጣም ትልቅ ባለሙያ ናቸው። ያው እንደ ዘመናችን በሙሉ ኦርኬስትራ የታጀበ ሳይሆን በራሳቸው አቀናባሪ ናቸው። ራሳቸው ሰርተው ራሳቸው ናቸው የሚያቀርቡት። ትልቅ ባለሙያ ናቸው። ከዛ ደግሞ እግር ኳስ ተጫዋች ምናልባት ሳይንቲስት ተመራማሪ በአርቱ ሙያ ላይ ያሉ ሰው ይመስለኛል። እኛም የጠየቅነውም ሰው በጋራ የሚገርመን ነገር አለ። ግማሹን ያህል እንኳን አልታወቀም። ዓለም አቀፋዊ የሆነ ሰው ነበር መሆንም የሚችል ነውም ብዬ ነው የምገምተው። ፕሮፌሰሩ እጅግ በጣም ብዙ ለኢትዮጵያ ሙዚቃ ትልቅ አስተዋጽኦ ያደረገ ሰው ሆኖ ለምን ስሙ እንዳለ ተነሳ እንደሚጠበቀው ያህል እንዳልሆነ በጣም ሁልጊዜም ውስጤን የሚጠይቀው ነገርና የሚሰማኝ ነገር ነው። ሁለቱንም ኮምባይን ቢያረጉ ኖሮ ከነበራቸው ነገር ምክንያቱም ካላቸው ይሄ የተካበተ ልምድ አንጻር በጣም ብዙ መሄድ ይችሉ ነበርና በአለም ላይ ካሉ ጥቂት ትልቅ ኤትኖሙዚኮሎጂስቶች አንደኛው መሆን አሁን እንደሚጠሩት እንደ ነኳቢና ኒኬቲያ። አሁን ለምሳሌ ስለ አፍሪካ የሙዚቃ ምናምን ነገር ስታረ ኒኬቲያን የማይጠራ ሰው የለም። አሸናፊን የሚጠራ ሰው አታገኝም። መሰረታዊ ጥያቄ አለ እዚህ ጋር። ሀገሩ ያላከበረውን ማን ያከብረዋል? ባለቤት ያቀለለውን ማን ያከብደዋል? አመታትን የተሻገረ ተተኪን አልሞ የተሰራ ተቋም ስላቆሙልን፣ ከልጆቹ መሃል አንዱን በስሙ ያሬድ ብለው ስለሰየሙበት ተቋም ስንል እናመሰግኖታለን። ፕሮፌሰር አሸናፊ ከበደ ሊመሰገኑ አሁንም ሊመሰገኑ የሚገባቸው በዛ ዘመን ሊታሰብ የማይችል አንድ ትልቅ ኢንስቲትዩሽን ለኛ አበርክቶ መሄዳቸው ነው። በቃ ከዛ በኋላ ትውልድ እየተፈጠረበት ነው። በጣም ብዙ ትውልድ ተፈጥሮበታል። በስራዎቹ ውስጥ ዛሬ የሆነ ነገ ለሚመጡ ልጆቻችን መነሻ የሚሆኑ ስራዎችን ስላስቀመጡልን እናመሰግናለን። ያደረጋቸው የመነሻ ሙከራዎች ለዚህ ልናመሰግነው ይገባል። በስራዎቹ ውስጥ የኢትዮጵያን ሙዚቃን አስፍተው ስላሰቡ፣ የባህላዊ ሙዚቃዎቻችንን ጥናት ላይ ለነበሩ ጥረቶቹ እናመሰግናለን። አስሬም አይደለም መቶም ጊዜ ማመስገን ካለብኝ ለዛ ትልቅ ስራ ነው ማመስገን። ኢንስቲትዩሽናል የሆነ ቲንኪንግ ያለው ሰው የእውነት ሊመሰገን ይገባል። በራሱ ዙሪያ ብቻ አይደለም የሚያስበው። ነገን አስበው ስላኖሯቸው፣ ስለደፈሯቸው ጉዳዮች እናመሰግናለን። ለምሳሌነቶ እናመሰግናለን። አሻግረን እናየው፣ አቅጣጫውን እንከተለው ኮከብ ለመሆኑ እናመሰግናለን። እንዲህ ሆነ። እኚህ ጉምቱ ሰው በ60ኛው ዓመት የልደት ቀናቸው በቤታቸው ውስጥ ሞተው ተገኙ። ከሀገራቸው ተኳርፈው በሄዱበት ሀገር ህይወታቸው አለፈች። አሟሟታቸው ውስጥ ራሳቸውን አጥፍተው ይሆን ወይስ ከሚል ድረስ መላምቶች ተሰምተዋል። ብቻ ያን ጉዟቸውን የመግለጽ ብቸኛ ኃይል ያለው የደበበ ግጥም ይመስላል። ለምን ሞተ ቢሉ፣ ለምን ሞተ ቢሉ ንገሩ ለሁሉ፣ ሳትደብቁ ከቶ፣ ከዘመን ተኳርፎ ከዘመን ተጣልቶ። እናመሰግናለን፣ እናመሰግናለን፣ እናመሰግናለን።